ጤና ይስጥልን የተወደዳችሁና የተከበራችሁ ውድ የወጥመድ ሚዲያ ተከታታዮቻችን። ወጥመድ ሚዲያ የናንተ ቅርብ ሚዲያ ነው። እንደተለመደው ወጥመድ ሚዲያችን በወጥመዳችን እያጠመድን ጠቃሚውን ወደናንተ እናደርሳለን። ላይክ፣ ሼር፣ ሰብስክራይብ በማድረግ አጋር እንዲሆኑ እንጠይቃለን። እንዲስተካከል የምትፈልጉትን ሐሳብ አስተያየትም በኮሜንት መልክ ቢያስቀምጡልን ምላሹን ወደናንተ የምናደርስ ይሆናል። ስለምትከታተሉና ስለምትሰጡን ሐሳብ አስተያየት ከልብ እናመሰግናለን። የዛሬውን የለቱን ዝግጅታችን እንጀምራለን። አንዳንድ ጥቁር ቀኖች የህይወት ዘመንህን ሊያጨልሙት ይችላሉ። አንተ ግን ሻማም ሆነ ሞባይል ባትሪ አብርተህ እለፋቸው ብለን ለማቃለል ባንሞክርም በትግስት እርታቸው ብለን ግን እንመክራለን። ዝናና ካቅም በላይ የሆነ የሀብት ፍላጎት አንዳንዶቹን በእንጭጫቸው እንዲቀሩ አድርጓቸዋል። ሞት የሚሞተው በመውለድ ነው እንጂ በውስኪ ስካር አይደለም። ደግሞም ኋላ ከመናጨት እያዩ ነው ማጨት የተባለውን ተረትም ሴቭ ብታደርጉት መልካም ነው። ድምፃዊ አብርሃም በላይነህ ወይም ሻላዬ በእውነቱ ከሞት ጋር ታይቱ ሳይመለስ አልቀረም። አንዳንድ ጊዜ ነገሮች ሱሪ ባንገት ሲሆኑብህ እኮ መሬት ተከፍታ እንድትወጥህ ትማጸናለህ። ለማንኛውም ዛሬ ወጥመዳችን ለአራተኛ ጊዜ ፍርድ ቤት ቀርቦ ጭንቁ የቀለለለት የአርቲስት አብርሃም በላይነህ ወይም ሻላዬን የፍርድ ሁኔታ እንነግራችኋለን። አብራችሁን ትቆዩ ዘንድ የአክብሮት ግብዣችን ነው። ወጥመድ ሚዲያ የናንተ ቅርብ ሚዲያ ነው። አብርሃም በላይነህ ሻላዬ እንደ በርካቶቹ የሀገራችን ዘፋኞች ሙዚቃን ከገባበት ጉሬ መዝጃ ወጣዋለሁ እያለ ደፋ ቀና በማለት ላይ መሆኑን የሚያመላክቱ የስራ ቀስቶችን ተመልክተናል። አብርሃም በላይነህ ከወጣበት ከጎጃም ማህበረሰብ ይልቅ በጌዲዮ የማህበረሰብ ቋንቋ ያንቆረቆረው ዜማ የአባቱን ስም ቀምቶ በላይነህ ከሚለው ስም ይልቅ ሻላዬ የሚለው ስም ገኖ ወጥቷል። ድምፃዊ አብርሃም በላይነህ የሚገጥም ግጥም በሚቀልጽ ቅላጼ በሙዚቃ ላይ ነፍስ የሚረጭ ዘፋኝ ስለመሆኑ መናገር በበርካቶች ዘንድ ውሃ ለጤንነት አስፈላጊ ነው አሉ ምሁራኖች ብለው ዜና ከሚሰሩት ጋዜጠኞች ጋር እንደሚያመሳስሉት አንጠራጠርም። የሙዚቃን ቤት አንዳንዱ ዝናብ ላባራ ብሎ እንደገባ ቀርቶበታል። እስካሁንም ድረስ ሙዚቃ የሙዚቀኞች ከመሆን አልፋ የመንገደኞች መሳለቂያ ሆናለች። ድምፃዊ አብርሃም በላይነህ ጎርፋ መጣሽ ሁሉ እየተነሳ የሚደፍቀውን የሙዚቃ ቤት ለማቆም ባይቻለው እንኳን ለመደገፍ አንገተ ረጅም ዘፋኝ ነው። አብርሃም በላይነህ ጠዋት ነጠላ ዜማ፣ ከሰዓት ደግሞ አልበም እያወጡ እንደ ውሻ ቡችላ የሚያንጫጩትን ሀገር በቀል ዘፋኞቻችን ተደብቆ ሳያልፋቸው አልቀረም። ከፋም ለማም ወደ ሙዚቃው ሳሎን ከገባ ጀምሮ የሰራቸው ስራዎች በጣት የሚቆጠሩ ከመሆናቸውም በላይ ዘፈን ዘፈን የሚሸቱ ዘፈኖች ስለመሆናቸው አያጠራጥርም። የሰራቸው ስራዎችም የስራ ላብ ያረፈባቸው መሆናቸውን ከህዝቡ የተሰጡ አስተያየቶች መለስተኛ ምስክሮች ናቸው። እርሱም በአንድ ወቅት የእድሜ ግማሽን ሙዚቃ ላይ አሳልፌዋለሁ፣ ለሙዚቃ ባይተዋር አይደለሁም ሲል ለሙያው ያለውን ፍቅር በአንድ ወቅት መግለጹ አይዘነጋም። ሁሉም ሊባል በሚችል ደረጃ የሀገራችን አርቲስቶች እንደ ዳስ ወጥ እንጨት ሁሉም ቦታ ላይ መገኘት ደስ ይላቸዋል፣ ገብቶ ማማሰልም ይቀናቸዋል። በዚህም ህዝቡ ምንድን ነው እንደ እርጎ ዝንብ ጥልቅ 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 ማለት አደብ ግዙ እንጂ ጠዋት ዜማ ከሰዓት ዜማ፣ ምሽት ላይ ብልጽግና፣ ሌሊት ላይ የህዝብ ልብ ጥገና አታድርጉ የሚል ትችት ያቀርብባቸዋል። ወደ ሙያ ዘርፋቸው ስንመጣ ሙዚቀኛ ሙዚቃውን፣ ተዋናይ ደግሞ ትወናውን መስራት አለበት ተብሎ ይነገራል። ድምፃዊ አብርሃም በላይነህ ግን የፊልም ትወናውንም ሞክሮታል። አረ እንዲያውም ጥሩ የፊልም ድርሰት የሚጽፍ አካል የማገኝ ከሆነ አልለቀውም ብሎ ተስሏል። ድምፃዊው በስራዎቹ ሁሉ ሰላም ለመስበክ 3-4 እርምጃ ወደፊት ካልቀደመ በስተቀር ወደኋላ የሚል ሀሳብ አይደለም ግጥም መስማት አይወድም ይባልለታል። አብርሃም ለኦሮመኛ ሙዚቃ እግርም ራስም ነው ከሚባለው ከአርቲስት አሊ ቢራ ጋር ዳርም የለው የተሰኘ ሙዚቃን ተጫውቷል። በዚህም አንዳንድ ጭራ ሰንጣቂ ሰዎች አርቲስት አሊ ቢራ በልጅነቱ ምርጥሙ ኢትዮጵያዊ ሙዚቀኛ ለመሆኑ በእርጅና እድሜው ደግሞ የኦሮሞ ብልጽግና ጥሩ ካድሬ በመሆኑ ዳር የሌለው አርቲስት መሆኑን አረጋግጧል ሲሉ ዘፈኑን ይተቹታል። የዘፈኑን ርዕስም የሰጠው ለዛ ሳይሆን አይቀርም ከአብርሃም ጋር እንዲሰራ የወሰነበትም አዲሱን የኦሮሞ አራ ጥምረት ለማሳየት ነው ሲሉም ሰምተናል። ዳርም የለው የተሰኘውን ሙዚቃ በርካቶች ወደውትም ተመልክተናል። ለማንኛውም አብርሃም ሰላም አድርጋት፣ አሜን፣ ወዘተረፈ፣ ሰላም ንገሽ አይነት ዘፈኖችን ተጫውቷል። እቲ አባይ የተሰኘው ነጠላ ዜማው ደግሞ
ደግሞ የዘፋኝ ራሶች ከመቀመጡበት ተርታ አስቀምጦታል። ድምጻዊ አብርሃም በላይነሽ አላይ ለስድስተኛ ጊዜ በተካሄደው አፍሪማ አዋርድ 2019 እቲያ አባይ በሰኞው ነጠላ ዜማው በአፍሪካ ባላይ ሙዚቃ ዘርፍ አሸናፊ በመሆን ዳጎስ ያለ ገንዘብና ዋንጫ ተሸልሟል። አጠቃላይ አብርሃም የሙዚቃ ሽቱ የተረጨ ወደፊትም ሙዚቃ እንድርምጃ ሳይሆን ላለመቆም ወደፊት በሙሉ ቁመናው እንዲራመድ ብዙ ስራዎችን ይሰራል ተብሎ የሚጠበቅ አርቲስት ነው። ኢትዮጵያ በብዙ ስሟ የመላእክት ሲሆን በአንዳንድ ሰዎች ደግሞ የሳጥናኤል ሆና እንመለከታታለን። ላብነትም ሃናን ማህመድ ከስምንተኛ ፎቅ ላይ ወድቃ ህይወቷ ማለፉ አይዘነጋም። የሃናንን ጉዳይ በይደርን ተወውና ከሶስተኛ ፎቅ ላይ ወድቃ ህይወቷ ስላለፈው የድምፃዊ አብርሃም በላይነ ወይም ሻላይ ጓደኛ ጨዋታውንና ጫውታችሁ ከሶስተኛ ፎቅ ወድቃ ዓለምን የተሰናበተችው የድምፃዊ አብርሃም በላይነ ፍቅረኛ ዶክተር ቤዛ ተዋበ ድምፃዊ አብርሃም በላይነህን ሁለት ጊዜ ሳትገድለው አልቀረችም። መቼም የአርቲስት እድሜ ጭፈራ ቤት ያልቃል እንደሚባለው ቶሎ ማግባት እርም ነው። አብዛኛው አርቲስት ልጅ ወልዶ መንገድ እንዲመራው ይፈልጋል እንጂ ልጅ በልጅነት ነው የሚባለውን ተረት አይቀበልም። አብርሃም በላይነህም ከውሃ የጠራ ቆንጆ ጎረምሳ ሆኖ ሳለ እስካሁን ድረስ እንዴት አግብቶ አልወለደም የሚል ሀሳብ ማንሳት የጨዋው ጉኖ አግኝተነዋል። በእርግጥ ትዕይንተ መስኮት ላይ እየታየ በአዲስ አበባ ጎዳና ላይ የአይገር ሰልፍ መጠበቅ እጅግ ከባድ ነው። ሰውስ ያስቆመሃልን ወዳጅ? ያልበላውን ማከክ ልምድ ያደረገ ህዝብ እኮ ነው። ህዝብ ስንል በአገላለጻችን ላይ ጭራ በመሰንጠቅ ላይ የተሰማራውን እንጂ ደፋ ቀና ብሎ ህይወቱን ለማስቀጠል የሚታትረውን ሁሉ ማለታችን አይደለም። ለማንኛውም የእንትን መሐላ ድረት ያሰፋል እንደሚሉት ፍቅረኛው ዶክተር ቤዛ ከፎቅ ላይ ተፈጥፍጣ ሞታለች። የሟች ቤተሰቦችም ልጅን ያህል ነገር ሆኖባቸው ድምፃዊ አብርሃምን ከገዳይ ተርታ አሰልፈውታል። ምናልባት ወደፊትም የልጃቸውን ፊት በእርሱ ላይ ስለሚመለከቱት ቁስሉን በቶሎ የሚሽር አይመስልም። አብርሃምም የውሽማ ሞት ይሉትን አይነት ሆኖበት በሐዘኑ ላይ ሌላ የቁጭት በረዶ ወርዶበታል። ሐዘን የደከመው እጁ ላይ ካቴና ተንጠልጥሎበታል። ሐዘኑንም በከርቸሌ እንዲወጣ ተደርጓል። ድምፃዊ አብርሃም ከአንድም አራት ጊዜ ፍርድ ቤት ቀርቦ ፍቅረኛዬን አልገደልኩም፣ ክቡር ፍርድ ቤት ሐዘኔ መሪር እንደሆን ተፈርዶብኛል እያለ ለፍርድ ቤት ሐሳቡን ሲያሰማ ቆይቷል። አብርሃምም አሁን ላይ ሟች ፍቅረኛውን የሚመልስ ባይሆንም እርሱን የሚያረጋጋ የፍርድ ውሳኔ ሳይሰጠው አልቀረም። ከእስር እንዲወጣ ተደርጓል። ድምፃዊ አብርሃም በላይነ አካልን ነፃ የማውጣት መብቱን ተጠቅሞ እስር ቤት የተዋወቃቸው ወዳጆቹን እግዚአብሔር ያስፈታችሁ የሚል ማጽናኛ ሰጥቶ በቅርቡ ከእስር ቤት ይወጣል። አሁንም ቢሆን ግን አብርሃም ያልወጣው አንድም ከጸጸት ሁለትም ደግሞ ከፍርድ ቤት ቀጠሮና ምልልስ ነው። የህግ በር መግቢያው ሰፊ መውጫው ጠባብ ነው። ድርጊቱን አድርገውም አታድርገውም የፍርድ ቤት በር መውጫው ጠባብ ነው። ደግሞ እኮ የስሙ ክፋት የአህያ ማጫ እንዲሉ ፍቅረኛዬን ገድለሃል ተብዬ ነው የተከሰስኩት ብለህ ስታወራ የራስ ቃላት ራሱ በጥፊ የሚል ይመስልሃል። እንዲህ ነው ወዳጀዋ፣ በራስ የሰርግ ረሃብ ገደለኝ ያለው ሙሽራም እንደ አብርሃም አይነት ገጠመኝ ደርሶበት ሳይሆን አይቀርም። ባይሆን ረሃብና ሞትን ምን አገናኘው የሚለውን ብንተው ልክፍቱ ተመሳሳይ ነው። በራስ ላይ ችግር መጠምጠም በራስ ላይ እባብ እንደሚሉት አባባል ነው። አብርሃምም ሆነ ሟች ዶክተር ቤዛ አንዳች ነገር ይለየናል የሚል ሀሳብ ላይኖራቸው እንደሚችል አያጠራጥርም። ግን ደግሞ ወዳጅ ስጋ ባዳ ነውና ያስቀናል፣ ያስገበግባል። እናም ያለቀንህ ሊደፋ ይችላል። ሞት ሳያንስ ሌላ ሰው በቁሙ እንዲሞት ታደርጋለህ። ለማንኛውም የፍርድ ውሳኔውን ተከታትለን ወደ እናንተ እናደርሳለን። በድምፃዊ አብርሃም በላይነ ሻላይ ላይ የደረሰው ከላይ የጠቀስነው በረዶ ነው። ፍትህ ለተበዳይ እያል ሟችንም አፈር ይቅለልሽ፣ ቀሪም መልካሙን ይግጠምህ እንላለን። ለዕለቱ ያዝንላችሁ የወጥመድ ሚዲያ ዝግጅታችን ይህን ይመስል ነበር። ወጥመዳችን ስለተከታተላችሁን ከልብ እናመሰግናችኋለን።